ሰበር ዜና ተጠባቂው የቅዱስ ሲኖዶስ መላአተ ጉባኤ ዘጠኝ አዳዲስ ኤጲስቆጶሳት እንዲሾሙ ውሳኔ አሳልፏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ መላአተ ጉባኤው በዛሬ ውሎ ችግር ባለባቸውና አስፈላጊ በሆነባቸው አህጉረ ስብከት ዘጠኝ አዳዲስ ኤጲስቆጶሳት እንዲሾሙ ውሳኔ አሳልፏል አዳዲሶቹ ኤጲስቆጶሳት እነማን እንደሆኑና በየትኞቹ አህጉረ ስብከቶች እንደተሾሙ የተገለጸ ነገ ነገር የለም ሹመቱ ላይ ስማቸው የተካተቱ ሰዎች ባይኖሮም ሹመቱን የሚያስፈጽሙ አባቶች መመረጣቸውን የተገለጸው ም አቶ ሽመልስ አብዲሳ የአዲስ አበባ ህዝብ በይፋ ድጋፉን እንዲሰጥ ጠየቁ በኢትዮጵያ ፖለቲካ ከባድ ነገር የመጣው ነገ በኢትዮጵያ የተጠራ የተቃውሞ ሰልፍ ከወዲሁ አንገት ለአንገት አስተናንቋል ወዲያ አመሻሹን ከወደ መቀሌ ደብረ ጽዮን ክተት ሲሉ ወዲህ ደግሞ አማራም ሙስሊም ምነኝ ሲሉ አንድ የአዲስ አበባ ከተማ የምክር ቤት አባል ሹመኛ የአበጠውን አፈንድተውት ብቅ ብለዋል በሌላ በኩል መከላከያ ሰራዊት በአማራ ክልል ያሉ ትምህርት ቤቶችን ለካምፕነት በመጠቀሙ ትምህርት ቤቶች እንዲዘጉ አስገድዷል የሚል ከባድ ክስ ቀርቦበታል ዘገባውን ያሰራጨችው አዲስ ማለዳ እንደ አብነት ሰሜን ሸዋ ላይ ትምህርት ቤቶች ላይ መከላከያ ሰራዊት ሰፍሯል ይህን ተከትሎም ትምህርት ቤት እንዲቋረጥ ሆኗል የሚል ከባድ ክስን ያሰማችው። በሌላ ዜና በርካቶችን በማፈናቀልና የሃይማኖት ተቋማትን በተለይ መስጅዶችን ሳይቀር እያፈረሰ ነው በሚል ክስ የበረታበት ተጠሪነቱ ለኦሮሚያ ክልል የሆነው ሸገር ከተማ የአዲስ አበባ ህዝብ የሸገር ከተማን ምስረት ደግፎ ድምፅ እንዲሆን የሚል ጥሪውን ይዞ ብቅ ብሏል ድጋፍ በራስ ፈቃድ እንጂ ደግፉኝ ተብሎ በአደባባይ ይጠየቃሉ በሚል ከባድ ሙግትም ገጥሞታል ይህ ማህበረ ማኅበረ ቅዱሳንም በህግ አምላክ ብሎ ከሞት ሽረቱ ውጥረት ከአምስት ኪሎ ወደ መንግሥት ደብዳቤ ማስገባቱን ሁሉም ይወቅልኝ ብሏል ነገ ደብረ ጽዮን ሳይቀር የምዕራብ ትግራይ ተፈናቃይ ነኝ ብሎ ሰልፍ ይወጣልም እየተባለ ነው አነጋጋሪ ነገር እኮ ወደ መቀሌ መጥቷል ውሃ ሲወስድ እያሳሳቀነውን በተግባር እየኖረ ከምት ነው ከምትባለው ኢትዮጵያችን ሰማይ ስር የተሰሙትን በመረጃን ቀለባችን ሸክፈን ተከስተናል ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ቅዱስ ሲኖዶስ መፈንቀለ ሲኖዶስ ተፈጸመብኝ ባለበት ሰሞን ላይ ሙስሊም ነኝ ለተዋዶ ገነ ዝም ማለልን በለው ብዙዎችን ያስደመሙት የአዲስ አበባ ምክር ቤት አባል ሐወልት አህመድ አሁን ደግሞ አማራም ሙስሊም ነኝ ብለው ያበጠውና ፈንድቶት ብቅ ብለዋል ብሮድካስት ባለ ለጊዜው አግጅዋል ያለው ማህበረ ቅዱሳን ዛሬ ከቀትር በኋላ አምላክ ያለበትን ደብዳቤ ከአደገኛ ውጥረት ከነገሰበት አምስት 5 ኪሎ ወደ መንግስት ልኳል ዛሬ 5 ኪሎ አካባቢ ላይ ከባድ ውጥረት እንደነገሰን ተገለጸው በቅድስት ማርያም ካቴድራል ቤተክርስቲያን በፖለቲካ የተጠመቁ ኃይሎች ለእግዚአብሔር የሆነውን ሹመት በብሔር ኮታ መድበው አባቶችን አስጨንቋል መባሉን ተከትሎ አባቶችን በክርስቶስ ፊት ተራና ጠፊውን ምድራዊ ኃይልና ማስፈራሪያ ተገዳጆ በሰማይም በምድርም የሚያስጠይቅ ውሳኔ እንዳታሳልፉ የሚል ተቃውሞዎች መበራከታቸውን ተከትሎ አምስት ኪሎ ዛሬ በጸጥታ ኃይሎችና በምዕመናኑ ነብር አየኝ ተብላውላለች ይህን ከባድ ማስፈራሪያ ይፋ ያደረገው ማህበረ ቅዱሳንም ብሮድካስት ባለሥልጣን ለጊዜው አግጃለሁ መባሉን ተከትሎ ዛሬ ደብዳቤውን ማስገባቱን ሁሉም ሚወቅልኝ ብሏል ማህበሩ ደብዳቤው ተጽፏል ከተባለለትና በተለያዩ ሚዲያዎች ከተሰራጨከ አንድ ቀን በኋላ ማለትም ግንቦት 14 ቀን 2015 ዓ የደረሰው መሆኑን በመጥቀስም እግዱ የተወሰነበት ምክንያትም ከሀገሪቱ የመ መገናኛ ብዙሃን አዋጅ ጋር እንደማይጻረር የሚያስረዳ የቅሬታ ደብዳቤ ባለስልጣን መስሪያ ቤቱ ማስገባቱን ያሳወቀው ይህን ተከትሎን ብሮድካስት ባለስልጣን ማህበረ ቅዱሳን የቴሌቪዥን ጣቢያን ለጊዜው አግጇል ያለው ትላንት ግንቦት 13 ቀን ሲሆን ደብዳቤው ግን የተጻፈ ለግንቦት 14 ሆኖ ሌላ ከባድ ትኩሳትን አስነስቶበታል በመንግስት ላይ ታዲያ በዚህ መሀል ላይ ከዚህ ቀደም ቅዱስ ሲኖዶስ መፈንቅለ ሲኖዶስ በኦሮሚያ ክልል ተፈጸመብኝ ማለቱን ተከትሎ የኦርቶዶክስ ተዋዶ ቤተ ክርስቲያን አማኝ በቁጣ ሲነሳ የተቀረው ሙስሊም ክርስቲያኖ ሃይማኖቱ ሳይገድበው ለኦርቶዶክስ ተዋዶ ድምፅ መሆኑ ይታወሳል ያኔ ድምፅ ከሆኑት መካከል በተለይ ለመንግስት ሽማምንቶች ፈርቀዳ ድምፅ የሆነች የአዲስ አበባ ምክር ቤት አባል ሀወልት አህመድ አማራም ሙስሊም ምነኝ ስትል ዳግም ብቅ ብላለች ወዳጆቼ ታስታውሳላችሁ ሲሉ የጠየቁት የምክር ቤት አባሏ ሀወልቴ ሙስሊም በመሆን የደረሰብኛል አንዳች እጭቁን የለም በማለቴ አንድ ሶስት ቀን በመደዳ ዋና ዋናዎቹም ግልገሎቻቸውም የስድብ ውርጅብኛ ዘነቡብኝን ውርጅብኙ ሌላ ሳይሆን አማራ ሙስሊም በመሆኔ እንደሆነ ጥርጥር የለውም ሲሉ ነው አሁን ላይ በተለይ ደግሞ ጎንደር ላይ አንዳች ነገር ሲከሰት ሙስሊሙን አማራው ጨረሰው በማለት አትነሳሞ የሚለ የህዝብ ሙስሊሙ ጠባቂ መስለው ነገር ግን አሁን ላይ ጭልጥ ብለው የጠፉትን ሲከራከሩ እንዲብለዋል ብለዋል የምክር ቤት አባሏ አማራን አንፈልግ ከሚል መነሻነት የሙስሊሞች መሪዎችንና ኡላማዎችን ለእነርሱ በማይመጥን መንገድ ካስወገዱ በኋላ በአሳፋሪ ሁኔታ ደንበኛ የመንግስት ፓራሳይትነታቸውን ሲያረጋግጡ ከርመዋልን ያሉት የምክር ቤት አባሏ ሀወልት ይቅርና ሰላሳ መስጅድ ፈርሶ ባህር ዳር የሚገኘው የመጅሊስ ቢሮ አጥር ተነክቷል በሚል የተነሳውን አቧራ የምትዘነጉት አይደለም ያሉት የምክር ቤት አባሏ የአማራ ጥላቻ እንዲያደረጋችሁ ስብስብ ሁላ እናንተም የማይምረው የበላይ መጥቶባችሁ ማጣፊያው ሲያጥራችሁ ያሳየን ፈጣሪያችን ይመስገን ብለዋል አክለውም ሞት መፈናቀል የእናቶችን ባ የድሃ ቤት ፈረሳ መስጅዶችና አብያተ ክርስቲያናት ፈረሳ ወዘተ እያየ የሚቀመጥ የህዝብ ተወካይ ማፈር አለበት ብለዋል በበኩሌ በራሴ አፍራል ያሉት የምክር ቤት አባሏ ሰውን ቀና ብሎ ለማየትም ሆነ በማበረይ ሚዲያ ብቅ ለማለት አፍር ያለው ምንም ለማድረግ ባለመቻለ አፍራለው ያሉት አወልቴ ለማንኛውም ኢትዮጵያዊነቴን ማንም አይወስድብኝም አማራ ነኝ ሙስሊምም ነኝ ሲሉ አቋማቸውን በይፋ የፌስቡክ ገጻቸው ላይ አጋርተዋል ታዲያ አርሳቸው ይህንን ሲሉ በርካቶችን በማፈናቀልና የሃይማኖት ተቋማትን ቀር ያፈረሰ ነው በሚል ክሱ የበረታበት ተጠሪነቱ ለኦሮሚያ ክልል የሆነው ሸገር ከተማ አስተዳደር የአዲስ አበባ ህዝብ የሸገር ከተማን ምስረት አደግፎ ድምፅ እንዲሆነኝ የሚል ጥሪውን ዛሬ አሰምቷል የአዲስ አበባ ከተማ ነዋሪ የሸገር ከተማ ምስረታን እንዲደግፍ የሸገር ከተማ አስተዳደር ያደር ጥሪ በሚል ነው ዛሬ አመሻሹ ላይ አሻም ቲቪ ያስነበበችው በ160 ሺ ሜትር ስፋት ላይ እንዳረፈ የሚነገርለት የሸገር ከተማ አስተዳደር ኮሚኒኬሽን ጽህፈት ቤት ኃላፊ ሆኖት ነስር ሁሴን ከአሻም ጋር በነበራቸው ቆይታ የአዲስ አበባ ከተማ ነዋሪ በመስረታ ላይ የሚገኘውን የሸገር ከተማ እንዲደግፍ ጥሪያቸውን አቅርበዋል ነው ያለችው አሻም ቲቪ ባወጣችው ዘገባ ላይ የኦሮሚያ ክልል መንግስት የሸገር ከተማ መመስረት ማብሰሩን ተከትሏል ተከትሎ የከተማ አስተዳደር ቢሮ ከንቲባና የተለያዩ አስተዳደር ኃላፊዎችን ሹሞ ወደ ስራ ማስገባቱ ይታወቃል ከከተማ መመስረት ጋር ተያይዞ በርካታ ዜጎች ያለ አግባብ መፈናቀላቸውን በመጥቀስም አቤቱታቸውን ለአሻም ማስታወቃቸውን ነው በዘገባዋ ላይ ያስታወሰችው የጽህፈት ቤት ኃላፊ በሰጡት ቃል ላይ በደረሰው ሰብአዊና ቁሳዊ ጉዳት እንደ ሰዋዘን ዘን ይሰማናል ብለዋል እንዲህ ከተሞች በራሳቸው አገላለጽ አገራት ሲመሰርቱ ጉዳት ኖር እንደሚችል ሌላ ሀገራትን ተሞክሮ በማንሳትም አብራርቶልኛል ያለችው በዘገባዋ ላይ ነገር ግን አሁን ላይ በርካታ ጥያቄዎች እየተነሱበት ነው ያንን ቤት ማፍረስና ቤተ እምነት ተቋማትን ማፍረሱ ላይ እንደምን ወደ ተግባር መግባት አቃተ በሚል ጥያቄው በርትቶብታል ጊዜ ደጉ ብለን ከዚህ ወጣ ስንል ታዲያ ነገ የተጠራውን የትግራይ የተቆመው ሰልፍ አነጋጋሪና አደገኛ ትኩሳት ወሬ እናገኛለን ነገ ይላል ነገ ደብረ ጽዮን ሳይቀር የምዕራብ ትግራይ ተፈናቃይ ነኝ ብሎ ሰልፍ ይወጣል ያለው ይኸው የጋዜጠኛ ጌታቸው መልእክት ላይ የተፈናቀለው ከመቀሌ ጽህፈት ቤት ቢሆንም ይላል ጋቢ ለብሰው አርሶ አደርነን ቀሚስ ለብሰው ሴትነን ብለው የተያዙ ሰዎች በተፈናቃይ ስም ሰልፍ ቢወጡ አይገርምም ይላል ስራ የሌለ ሆኖ ይቅርና ሰልፉን በአንድ ላም ሲያስወጣ የለመደ ኃይል ነገ የአድዋና የመቀሌ ህዝብን የምዕራብ ትግራይ ተፈናቃይ ብሎ ሰልፍ ማድረጎ አይደንቅም ሲል ነው ነገ በነ ጌታቸው ረዳ የተጠራውን በተለይ ደግሞ ወልቀይትና ራያን ያነጣጠረው መልሳችሁ ስጡን ተቃውሞ ሰልፍን አብራርቱታል በጦርነቱም ከዛ በኋላም ቢሆን አነስ አነስ ያለ ይሁን እንጂ ተሰልፈው ነበር የከረሙት የሚለው የጋዜጠኛው መረጃ ላይ ምዕራብ ትግራይ ፀሐይ ሆናባቸው ካልሆነ የራሳቸው ነው ብሏል ምዕራብ ትግራይ ማለት ሽሬ ነው በእርግጥ ግረስ ወንዝም የትግራይ ነው የሚሉ ሰዎች ምዕራብ አባይም እኛ ነው ሊሉ ይችላሉ ብሏል ምዕራብ አፍሪካ የኛ ነው ቢሉም የራሳቸው ጉዳይ የሚለው ጋዜጠኛው ኮልቃይ ጠገዴ ጋር በተያዘ ከሆነ ግን በ1999 የህዝብ ቆጠራ 360 ሺ በላይ አይደለም ብሏል አሁን ቢበዛ ከ መቶ ሺህ ገደማ ቢሆን ነው ትግራይ ታዲያ በጦርነቱ ወቅት ላይ ወልቃይ ጠገዴ ከሚኖረ ህዝብ እጥፍ 700 ሺህ ህዝብ በላይ ተፈናቀለብኝ ብሏል ነው ያለው የባሰ ሲሆን ደግሞ አንድ ነጥብ ሁለት ሚሊዮን ህዝብ ተፈናቅሎብኛል ማለት ያስታወሰው ወርቃይ ጠገዴ ወደፊት በ10 አመታት የሚኖረው አጠቃላይ ህዝብ ተደምሮ መሆኑ ነው በዚህ ውሸት መሰረት ነው ሰልፍ የሚደረገው ብሏል እያሉ እያሉ ትግራይ አራት ሚሊዮን ህዝብ የመጣው ከወልቃይ ጠገዴ ነው ሊሉን ይችላሉ ብሏል እውነትም ከወልቃይ ተፈናቀለ የሚሉት አብዛኛው ወደ ሱዳን የሸሸን የሚለው ጋዜጠኛው ንጹሐንን ጨፍጭፎ የሸሸ ነፍሰ በላ ብሎታል ይህ ጨፍጫፊ ቡድን ጦርነት ላይ ነው የከረመው ብዙ በጦርነት ተማግዷል ቀሪው ከዩጋንዳ መንግስት ጋር ተመሳጥረው ስልጠና ለመስጠት ወደ ዩጋንዳ ወስደው ጥገኝነት ጠይቀዋል የተባለው በሊቢያ በኩልም የተሰደዱ እንዳሉ ነው የጠቁመው ከዚህ የተረፈው በህግ የሚፈለግ የዘርፍ እጅት የፈጸመ ነው ይህኛውን ወደ ወልቀየት ለመመለስ ሰልፍ አያስፈልገውም እንዲያውም አማራ ነበር ወንጀለኞቹን አሳልፋችሁ ስጡኝና በሰላም እንኑር ብሎ ሰልፍ ማድረግ የነበረበት ብሏል ትግራይ ውስጥ በየቀኑ ሰው ይገደላል ወልቀየት ውስጥ የዘር እጅት ሲፈ ፈጸም ኖሮ አሁን ትግራይንም አስመርሮ ከሆነ የጋራ የህግ ማስከበር ማድረግ ነው እንዲያውም ይህ ጥሩ ጅምር ይሆናል ነው ያለው ይህንን ትግራይን በዘረፋና በግድያ ያስመረረ ግን ወልቃይት ላይ የምታሰፍርበት ምክንያት ምድር ላይ የለም ብሏል ቢመርህም እንኳን በራያና በአፋር ግንባር የሞተብን ጭምር ወንዝ ላይ እንደጨመርከው ተከዜ ሰደው ብትል የሚፈቅድልህ ያለው የቸገራቸው የትግራይ ተወላጆች ወደ አዲስ አበባም ወደ አማራ ክልልም ወደ የመንም እየሄዱ ነ ያለው ያሳዝናል የሚለው መረጃ ወደ ጎረቤት ክልል ሄዶ ሰርቶ ለመኖር ለምኖ ራስን ለማትረፍ ሰልፍ ግዴታ አይደለም ስራ ያጣች መኖክሴ ቆቧን ቀዳት ሰፋለች እንደሚባለው ከሆነ ከሰልፍ የተሻለ መዝናኛ አለ በእርግጥም ትግራይ ውስጥ ጦርነቱ ብዙ የሰነ ልቦና ጫና አምጥቷል ነው ያለው ዲያስፖራው ሰልፍ ሲያደርግ ሲመለከቱ ትግራይ ውስጥ ሰልፍ መውጣት ጎጦ ነው መኖሩን ሲያስታውሱ የአራዳ ስልት መስሏቸውና ለስልነው አደገኛውን ውጥረት ያው ታዲያ ዛሬ አመሻሹ ላይ ደብረ ጽዮን ገብረ ሚካኤልም ከቆይታ በኋላ በራሱ በህወሀት የይፋ ፌስቡክ ገጽ ላይ ምስላቸውን ለጥፎ አታወን አብዱ የሚል መልእክት ብቻ ተላልፎበት ታይቷል ነገ ግን በትግራይ ራያኔ ራያን የተመለከተ የተቃውሞ ሰልፍ ተጠርቷል ወዲህ ደግሞ ሸገር ከተማ ደግፉኝ ሲል ለአዲስ አበባ ዝብ ጥሪውን አስተላልፏል በመሃል ቤት ግን ቅዱስ ሲኖዶስ ላይ አደገኛው ትኩሳታውንም ተወጣጥሮ እንዳለ ነው ሀብታዎች ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደና ጤና ይስጥልኝ